እንችላለን። ኢትዮጵያ ውስጥ ዘይት ችግር አለ። ለምሳሌ ነዳጅ አንድ በርሜል በጣም ውድ በሚሆንበት ሰዓት $100፣ ኦሊቭ ኦይል ግን በሁለት ሶስት አራት እጥፍ የበለጠ ዋጋ ነው የሚያወጣው። ነዳጅ ፍለጋ መሰቃየት የለብንም። ኦሊቭ ኦይል አምርተን ሊትሩ በጣም ውድ ስለሆነ ለኛም ተጠቅመን ለዓለም ገበያ በጣም ከፍተኛ ገበያ ያለው ነገር ነው ልናውል እንችላለን። ነዳጅ ነው የሀብት ምንጭ ብሉን ብለው ያሰበና ያመነ ህዝብ አማራጭ የተሻለ የሀብት ምንጭ በእጁ ያለ እንዳለ አይም እንጂኛ ኦሊቭ ኦይል ብቻ ብናመርት የኛም ፍላጎት ብቻ ሳይሆን በዓለም ላይ ትልቁን ሼር ልናገኝ እንችላለን። እና በስንዴ በጥጥ በኦይል ሲድ የጀመርናቸው ስራዎች በሎላንድ በሚባሉ አካባቢዎች በተጀመረው ኢሪጌሽን ስራ ተጠናክሮ ቀጠለ ለኛ በጣም ተስፋ ሰጪ ነው። እንደዚህ አይነት ጉዳዮች ግን ፈታኝ ናቸው። ማሽን ይፈልጋሉ። የኢሪጌሽን ስራ በጣም አድካሚና አስቸጋሪ ነው። ቀጥታ አመራር የሚጠይቁ ጉዳዮች አሉ። ፎሎ አፕ ይፈልጋል። እነሱን ትግሎች ታግለን ስናሸንፍ ነው የተሟላ ውጤት የሚመጣውና የአፋር አርሶ አደሮች በጀግንነት አገር በመውደድ አገር በመጠበቅ ትታወቃላችሁ። አሁን ደግሞ ጊዜው የልማት ነው። ኢትዮጵያን በደም ነጻነቷና ክብሯን ማስጠበቅ አባቶቻችን አድርገዋል። ያቃተን ነገር በላብ ያ የተገኘውን ነጻነት ማስከበር። በደም ሲባል ሮጦ ደሙን አፍሶ የሚያስከብር ጀግኖች በዘመናት መካከል አፍርታለች። በላባችን ግን ያን ነጻነት መጠበቅ አለብን። በደም የተገኘው ነጻነት በላብ ካልተጠበቀ ይጠፋል።